በመዲናችን አዲስ አበባ የሚከበረውን የኢሬቻ በዓል በማስመልከት ፍቅር ያሸንፋል የተሰኘ ማህበር የጽዳት ዘመቻ ከናውኗል። የጽዳት ዘመቻው ዋነኛ ዓላማ ምንድነው? ፍቅርና አንድነትን ከማጠናከር አንጻር ምን ፋይዳ ይኖረዋል የሚለውን እንመለከታለን። አብራችሁን ቆዩ። እኔ ስሜ ሚስባክ ከድር ይባላል። የፍቅር ያሸንፋል ማህበር መስራችና ፕሬዝዳንት ነኝ። መልካም። እንግዲህ በአዲስ አበባ ለመጀመሪያ ጊዜ የሚከበረውን የኢሬቻ በዓል በማስመልከት የእናንተ ማህበርም ለመጀመሪያ ጊዜ በዓሉን በማስመልከት የጽዳት ዘመቻ እያካሄደ ይገኛል። የጽዳት ዘመቻው ዋነኛ ዓላማ ምንድን ነው? ማህበሩ ከተቋቋመ ምን ያህል ጊዜ ሆነው? ምን ምን ስራዎች ያከናውናል የሚለውን እስኪ ብትነግረን። እሺ፣ ማህበራችን ከተቋቋመ ያው አንድ አመት ሆኖታል። እኛ ቀድሞ ያው በሽብር ታስረን ረጅም አመት በእስር የነበረንን አሁን ለውጡ ከመጣ በኋላ ከእስር የተፈታንን አብዛኞቻችን እና እንደዛ የበደሉልን ያስቀየሙን ሰዎች ይቅር ብለን ፍቅር ያሸንፋል የሚል ማህበር መስርተን እየሰራን ያለ ነው። እኛ ደግሞ አሁን እየሰራን ያለ ነው ምንድን ነው? አብሮነታችን ላይ ነው የምንሰራው። የኦሮሞ ባህል የጉራጌ ባህል ነው። የኦሮሞ ባህል የአማራ ባህል ነው። የኦሮሞ ባህል የትግሬ ባህል ነው። እሴቶቻችንን ከፍ አድርገን አብሮነታችን ላይ ነው እየሰራን ያለ ነው። እስካሁን ድረስ የጥምቀት የሚከበርበትን ቦታ ሄደን አጽድተናል። ኢድ የሚከበርበትን ቦታ ሄደን አጽድተናል። ይሄ ምንድነው እያደረግን ያለ ነው? ሁላችንም የየራሳችን ሃይማኖት አለን፣ እምነት አለን። ነገር ግን እንደ ኢትዮጵያዊነታችንና እንደ ሰውነታችን ያንዱ ባህል ነው ማለት ነው እና የራሳችንን ባህል የራሳችንን እሴት ከፍ በማድረግ በመጠላላት ሳይሆን በመዋደድና በአብሮነት ባህላችን እንዲቀጥልና ሴቶቻችንን ከፍ ለማድረግ ነው የኛ ማህበር እየሰራ ያለው። እንደዚህ አይነት ኩነቶች ላይ መሳተፍ አንድነትን ከማጠናከር አንጻር የጋራ ሴትን ከማጠናከር አንጻር ምንም ፋይዳ ይኖረዋል ትላለህ? በጣም ትልቅ ፋይዳ ነው የሚኖረው። ምክንያቱም እዚህ ጋር ያሉት አሁን የኦሮሞ ወንድሞቻችንን ባህል እኛ መተን የአዲስ አበባ ልጆች፣ ሌሎች ኢትዮጵያውያን መተን እዚህ ስናከብርላቸው የበለጠ ፍቅራችን ይጨምራል፣ የበለጠ አንድነታችን ይጨምራል እና ይሄ እስከዛሬ ድረስ ሲሰራ የነበረውን የመለያየት ስራ እኛ እያከሸፍነው ነው ያለ ነው። በአንድነታችን ላይ ሁላችንም የአዲስ አበባ ልጆችም በተለያየ ባህል ያለው ኢትዮጵያዊ ወጥቶ ነው አሁን ይሄን ባህል እያከበረ ያለው። ገና በዓሉ ነገ ነው። ገና በዓሉ ይሄ ነገ ሆኖ ይሄ ሁሉ ህዝብ ወጥቶ እንደዚህ ማጽዳቱ በጣም ትልቅ ነገር ነው እና እንደዚህ አብረን የጋራ ባህላችን አብረን ማክበራችን በጣም እሴታችንን ከፍ ያደርገዋል፣ አንድነታችንን ያጠነክረዋል እና በጣም ጥቅሙ ፋይዳው በጣም ከፍተኛ ነው። እስኪ ከወጣቱስ ምን ይጠበቃል? በመጨረሻም እንግዲህ የኢሬቻ በዓልን በማስመልከት ለኢትዮጵያ ህዝብ በተለይም ለወጣቱ የምታስተላልፈው መልእክት ካለ እድሉ ልስጥ። እሺ፣ አመሰግናለሁ። ከወጣቱ የሚጠበቀው ምንድነው? ይሄ መለያየት ላይ የተሰራው ስራ ማክሸፍ አለብን። እኛ ኢትዮጵያኖች አንድ ነን። የሁላችንም ባህል ነው። ስለዚህ አሁን የኢሬቻን ዩኔስኮ ላይ ብናስመዘግበው ለኢትዮጵያ በጣም ብዙ ጥቅም ያመጣል ከቱሪስት አንጻር። ስለዚህ ወጣቱ እንደዚህ አይነት ነገር ላይ ተሳትፎ ማድረግ ልዩነት ላይ ሳይሆን አንድነት ላይ ተሳትፎ አድርጎ የአንዳችንን ባህል አንዳችን እያከበርን እየተከባበርን ኢትዮጵያችንን ከፍ ማድረግ አለብን ብዬ ነው የምለው። የኢሬቻ በዓል ደግሞ የሰላም በዓል ነው። የሰላም በዓል የምስጋና በዓል ነው። ስለዚህ ምንም ከሌላ ነገር ጋር ከእምነት ጋር ማያያዝ አያስፈልግም። እኛ አሁን እዚህ መተን እኔ ሙስሊም ነኝ እዚህ ኢሬቻን በዓል እያመንኩ አይደለም፣ ግን ወንድሞቼን የሚያከብሩት ኢሬቻን በዓል የሚያከብሩ ወንድሞቼን እያከበርኩ አንድነታችንን እያጠነከርኩ ነው ያለሁት እና ወንድሞቻችንም ይህንን ነገር ነው ማድረግ ያለባቸው። ነገሮችን ከእምነት አንጻር ወስደው ሌላ አይነት ነገር ባዕድ አምልኮ ነው እንደዚህ እያሉ የሚያደርጉት ነገር እኛ ከአምልኮ ጋር አይደለም ግንኙነታችን። ወንድሞቻችን የሚያምኑት እምነት ወንድሞቻችን እናከብራለን ለማለት ነው እዚህ ጋር የመጣ ነው እና ህዝቡም ወጣቱም በዚህ ጉዳይ ላይ አንድ ሆኖ መሳተፍ አለበት ብዬ ላለሁኝ። ሌላ ወንድሞቻችንን ለኢሬቻ በዓል እንኳን በሰላም አደረሳችሁ፣ ኢትዮጵያን ፈጣሪ ይባርካት፣ አንድነታችን ይጠክር፣ የሚለያየንን ሴጣን ያውድምልን እላለሁ። አመሰግናለሁ። ዛሬ የተገኘ ነው ያው የኢሬቻ በዓል ምክንያት በማድረግ ነው ጽዳት በማጽዳት የተገናኘ ነው። ጽዳት ጥቅሙ ምንድን ነው ላልከኝ ጥላቻን መጥረግ ነው፣ ዘረኝነትን መጥረግ ነው። ስለዚህ ወጣቱ የሰበሰበው ምንድን ነው? ወጣቱ ሀገር ተረካቢ ነው። ሀገሩን የሚረከበው ወጣቱ ዛሬ ነው። ስለዚህ ወጣገኛ ወጣቶች ሀገራችንን ተረክበን ብዙ ዋጋ ከፍለናል። ዛሬ ለመጣው ለውጥ ዛሬ እዚህ ጋር ተሰብስበን እንድናወራም ሁሉም የኢትዮጵያ ህዝብ ዋጋ ከፍሏል፣ ማንም ከማንም ሳያንስ እና ዛሬ እዚህ ጋር በመገኘታችን በጣም ደስተኛ ነን።
እስኪ አንድነትን ከማጠናከር አንጻር ከወጣቱ ምን ይተበቃል ከህብረተሰቡ ምንውን በገልጸልኝ ከህብረተሰቡ ምን ከወጣቱ አንድነት ለመተበቃል ሁሉም ኢትዮጵያ ሁሉ የማንድ ነው ማለት የራሳቸውን ጽንፍ ያዙ አካላትና የራሳቸውን ዘረኞች ለራሳቸው ጥቅም ሲሉ ህዝቡን እየበታተኑት ነው ህዝቡን ላይያያሉት ነው ነገር ግን ህዝቡ ጋር ያለውና በየፌስቡክ ወይ ደግሞ እዚህና እዛ ጽንፍ ያዙ ሰዎች ጋራ በፍጹም አይገናኝም ወጣቱ አንድነትን ይፈልጋል ሰላምን ይፈልጋል እዚህ የምትገኙ በሙሉ ኢትዮጵያ ህዝብ ነው እኔ ኦሮሞ ብሔረሰብ ተወላጅ ነኝ ነገር ግን ብዙ ያማናም የደቡብም ልጆች አሉ ከኛ ጋር እና ያው ሪቻ ፍቅር ነው ኢትዮጵያ ህዝብ ደግሞ ፍቅርን ሰላምን ይወዳል የኢትዮጵያ ህዝብ በተለይ ኦሮሞ ህዝብ ለኢትዮጵያ አንድነት ዋጋ ከፍሏል ነገም ይከፍላል ዛሬም እየከፈለን ያለው ነገም ይከፍላል ወደፊትም ይከፍላል እሺ አመሰግናለሁ በመጀመሪያ ደረጃ የጽዳር ዘመቻው በጣም ደስ ይላል ማለት ወጣቱ ላይ የሚፈጠረው አክት አንድነት ይኖርዋል እና የፍቅር ሀገር የፍቅርም እንደኖራቸው ያረጋል መተሳሰብ እና ለመታወቅም በደንብ ለመታወቅም በጣም ይረዳል ማለት ነው እና የሬቻ በዓል እንደምታዩ ፍቅር ነው ሰላም ሩጫው ራሱ ካየው ሰላም ይላል የመጀመሪያው ተካዲው ነበረው እና ስለ ፍቅር ነው የሚሳቀው ስለ አንድነት ባህሉን ካየው ስለ አንድነት ነው የሚሳቀው እኔ ነው እስኪ የጋራ ሴትን ከማጠናከር አንጻር ከወጣቱ ከህብረተሰቡ ምን ይተበቃል በለታስባለ ከህብረተሰቡ ምጠበቀው አንደኛ መተሳሰብ ነው ትልቁ ነገር ለኛ የምጠቅመው ለዚህ ቸገር የምጠቅመው መተሳሰብ ፍቅር ድሮም ኢትዮጵያ ህዝብ እንደምታውቁ በፍቅር ነው የምታወቀው ሪቻ ባህልም ይሳብኩኝ ነው አባገዳዎች የሪቻ ስነ ስርዓት ይገውቸም የሚፈቅዱ ስለ አንድነት ነው የሚሳብኩት ለየት ያለ ነገር የለውም አንዳንዴ ባለማወቅ ወደ ሌላ አክቲንግ የሚወስዱት ሁኔታ አለ ከዛው ጭግን ስለ ሪቻ ውስጥ ገብተን ማወቅ ነው የሚጠበቀብን ማህበረሰቡም ደግሞ ስለ ባህሉ ገብቶ ማወቅ አይጎዳም የትኛውን ኢትዮጵያ ባህል ከሪቻውጭም ያሉትን ብታያቸው ሁሉም ክፋት ይላቸው ህዝቡ ነው ወደ ለማይሆን ነገር የሚወስደው ማለት ነው እስኪ እንኳን አደረሰ መልእክት ማስተላለፍ ትችላለህ እድሉ ልስጥ እሺ እንኳን አደረሰ መልእክት እኔ ማስተላለፍ ፈልገው በመጀመሪያ ደረጃ እኔ የመጣሁት ከነገሌ አርሲ ነው አምስት ሆነን ነው የተነሳ ነው ከመክሰኞ በእግር ነበር የመጣ ነው መንገድ ላይ በጣም ብዙ አድካሚ ውጣ ውረዶች ስለነበሩ ከጎናችን የነበሩ ማህበረሰቦች በጣም ነበሩ በተለይ አንድ ሁንዴሳ መባለ ባቱ ላይ ይዞን መገብ እስከ መጋበዝ ባልተን የትራንስፖርት ብር እንኳን ከዛም አልፎ የሰጣንበት አጋጣሚ ስለነበረ በጣም ነው የምናመሰግናቸው እና ብዙ ሰዎች ናቸው በዚህ ነገር ላይ ተሰዶ የነበሩ ሁላቸውንም ከልብ በጣም ነው የምናመሰግናቸው ጓደኞቼ አማካኝነት አምስት ሆነን የተነሳ ነው ማለት ነው ፍቅር ያሸንፋል የሚለው ማህበር የጽዳት ዘመቻ አካሂዷል በጽዳት ዘመቻው ላይ ተገኝተህ አንተም የጽዳት ፕሮግራም አካሂደሃል አጠቃላይ የጽዳት ዘመቻው ምን ስሜት ፈጠረብክ ለወጣቱስ ምን መልእክት አስተላልፋለህ እንደዚህ አይነት ሁኔታዎች ላይ ወጣቱ መሳተፉ ለምን ይጠቅማል ብለህ ታስባለህ እኔ ለዚህ ወጣቱ የሚጠቅመው ለምን ፍቅር ያሸንፋል ኦሮሞ ህዝብ ሁሉም ሰው ነው ደስ ይላል በጣም በዚሁ ጽዳት ላይ ሁላችን እዚህ አሁን በጠዋት 19 ጀምረን 11 ሰዓት ነው መጣች እስካሁን ስራ የሰራን ነው ለምን ከሩቅ ቦታ ሁሉ መጥተን ነው የሚገርም ከሩቅ ቦታ ብትን ነው ሁሉም ሰው ከአረካ የተለያየ ቦታ መጥቶ ነው ህዝብ እዚህ የሰራንለ ግን ዋና ፍቅራችን ነው ፍቅር ያሸንፋል ግን እኔ ደግሞ ግን ደስ የሚል ለወጣቶች ማሳልፈው በዚሁ እንደምትቀጥሉ ደስ ይለኛል ያለው